سلام نات انا لو لاتشوم ليتي بي channel بيتسابو تشنيال كزاريوم program جامبرالو بتلبزاري program لي ماني يوم سو لعربي ميشلاتشو سمنت بتانكالا لي هنا سابوش نجرجن برغت اني نت ساغراتشولي لوت مفتر ميشلو سمنت سابو تشنانا سالو كتاورا سابو تشكا مجباتي بفيت كن مجمرا لي توك ميجا باند مسارات سابال فيزال بتلبس اغرلي አራት ሶስት ኦልሞስት ወደ አራት ስቴጆች አሉ። ከነዚህ አራት ስቴጆች ወይም ደግሞ ፌዞች ውስጥ ሂደቶች ውስጥ ሶስቱን እናያለን። እነዚህ ሶስት ሂደቶች በደም መታወቅ መቻል አለባቸው። በአጠቃላይ አናጀን ካታጀን ቴሎጅን ብለን ምንጠራቸው ጸጉር የሚያድግበት ጸጉር ማቆም የሚያበቃበት ጸጉር ሊበጣጥስ የሚችልባቸው ፌዞች አሉ። እነዚህ ፌዞች በግልጽ እናይና ከነዚህ ፌዝ ጋር አያይዘ ልናረጋቸው የሚገባ ሀሳቦች እናነሳለን። በተለይ እነዚህን ሀሳቦች ማወቅ ቴክኒካልና ሳይንሳዊ ናቸው። በእርግጠኝነት ከፍተኛ ለውጥ የሚፈጥሩላችሁ ናቸው። አንዳንዴ ብዙ ነገር እየተጠቀማችሁ ሻምፖ እየተጠቀማችሁ ብዙ የተለያዩ ቅባቶች እየተጠቀማችሁ የተለያዩ ነገሮችን እያረጋችሁ ጸጉሬ የማያድግበት ምክንያቶች አሉ። እነሱን በዛሬ ቪዲዮ ላይ ነግራችኋለሁ። ጠቃሚ ሀሳቦችን አነሳላችኋለሁ። መጀመሪያው አናጅን ምንለው ፌዝ ነው። አናጅን ምንለው ፌዝ ጸጉር ማደግ የሚጀምርበት ፌዝ ነው። አንድ ጻልጅ ከተወለደ ጀምሮ ጸጉር የሚያድግበት ሂደት ኖርማሊ እስከተሸመገሉ ድረስ ሊሄድ የሚችል ሂደት ነው። አናጅን ምንለው ፌዝ ጸጉር ማደግ የሚጀምርበት ሂደት ነው። በዚህ አናጅን ሂደት ውስጥ የአንድ ሰው ጸጉር በወር ውስጥ እስከ 0.5 ኢንች ሊጨምር ይችላል። ያ ማለት እስከ 1.25 ሴንቲሜትር እድገት ሊያሳይ ይችላል። ይሄ አናጅን ምንለው ፌዝ አንድ ሰው ላይ ከሶስት አመት እስከ 5 አመት ሊቆይ ይችላል። ከዛ በኋላ ካታጀን ምንለው ፌዝ ይመጣል። ካታጀን ምንለው ፌዝ ጸጉር ከማደግ ባለፈ መንቃቀል የሚጀምርበት ነው። እዛኛ የሚሆነበት ዋነኛ ምክንያት ሄር ፎሊክልም ደግሞ ከቆዳ ከጸጉር እድገት ጋር ተገናኝ የሚያገለግሉት ቀዳዳዎች የሚቀየሩበት ሂደት ነው። እዛ ጊዜ ላይ ጸጉር መንቃቀል ሊከሰት ይችላል። ስለ አናጀን ስናወራ አንዳንድ ሰዎች ያላቸው አናጀን ረጅም አመት ሊቆይ ይችላል። እስከ 7 አመት ሊቆይ ይችላል። ለምሳሌ አብዛኛው ህንዶችን ካያችኋቸው ጸጉራቸው በጣም ረጃጅም ነው። የሆነበት ዋነኛ ምክንያት አብዛኛው የነሱ አናጀን ምንለው ፌዝ 7 አመት ይቆያል። 7 አመት ሙሉ ጸጉራቸው ያለማቋረጥ ያድግላቸዋል። ወደኛ ስንመጣ ወደኛ ማህበረሰብ አብዛኛው ማህበረሰብ ላይ ስንመጣ ኢትዮጵያን ጨምሮ ሀበሻዎችን ጨምሮ ብዙዎች ላይ ይሄ አናጀን ምንለው ጸጉር የሚያድግበት ሂደት በ3ና በ5 አመት ውስጥ ነው ያለው። ለምሳሌ ለአንድ ሰው የአንድ ሰው ጸጉር በአመት ውስጥ እስከ ስንት ያድጋል መሰላችሁ? እስከ 6 ኢንች ያድጋል ወይም ደግሞ እስከ 15 ሴንቲሜትር ያድጋል። በአንድ አመት የአንድ ሰው ጸጉር ሊያድግ የሚችለው 6 ኢንች ወይም ደግሞ 15 ሴንቲሜትር ነው። ስለዚህ አንድ ሰው ጸጉሩ 3 አመት ያድግና ከዛ ሌላኛው ፌስ ከገባ ሌላኛው ግለሰብ ደግሞ 7 አመት ድረስ አድርጎ ሌላኛው ፌስ ከገባ በመካከላቸው ብዙ ልዩነት አለ። የዚህኛው ሰውዬ 3 አመትን በ6 ብታባዙት 18 ኢንች ያድግ፣ የዛኛው ግለሰብ ደግሞ 3ን በ7 ብታባዙት 21 ኢንች ያድጋል ማለት ነው። ስለዚህ የህንዶች ጸጉር በጣም ረጅም የሆነበት ዋነኛ ምክንያት አናጅን ምንለው ፌዝ ጸጉር የሚያድግበት ፌዝ ረጅም ነው። ስለዚህ አንድ ሴት ለምሳሌ አንድ ሴት ልጅ አናጅን ፌዝ ላይ ስትገባ ከ3 እስከ 5 አመት ጸጉሯ በትክክል ያድጋል ያለማቋረጥ ማለት ነው። እዚህ ላይ በርግጥ ጸጉሩ እንዳያድግ የሚያደርጉ ምክንያቶች አሉ። ለምሳሌ በተደጋጋሚ ስትረስ ያለባት ሴት፣ በተደጋጋሚ የምትጨነቅ ሴት፣ አመጋገቧ ጤናማ ያልሆነ ሴት፣ ፑር ዳይት ያላት፣ ጤናማ ምግቦችን ማትመገብ ሴት የእድገቱ መጠን ሊቀንስ ይችላል። ለምሳሌ በአመት 6 ኢንች ማድረግ ሲኖርበት የእሷ 3 ኢንች ብቻ ሊያድግ ይችላል። ይሄ ከአመጋገብና ከጭንቀት ጋር በተገናኘ የሚመጣ ነው። ልክ 3 አመት ወይም ደግሞ 4 አመት ወይ 5 አመት ካደገ በኋላ ሁለተኛ ፌዝ ይገባል። ካታጅን ምንለው ፌዝ በዚህ ፌዝ ላይ ጸጉራቹ ማደግ ያቆማል። ጸጉራቹ ማደግ ያቆምና ምንድነው የሚመጣው? ጸጉራቹ ሊበጣጠስ ይችላል። ይሄን ይበጣጠስበት ዋነኛ ምክንያት ወይም የሚነቀልበት ዋነኛ ምክንያት አዳዲስ የጸጉር የሚያድግባቸው ቀዳዳዎች የሚበቅልበት ስቴጅ ነው። ይሄኛው እስከ 2 ወይም ደግሞ 3 ሳምንት ሊቆይ ይችላል። ለምሳሌ አንዳንዴ ጸጉራቹ ሲበጣጠስ አንዳንድ ሴቶች አሁን ሲያበጥሩ ጸጉራቸው ይነቀላል። ዝም ብለው ጸጉራቸውን ሲነካከቱ ይነቀላል። ያ መነቃቀሉ አንዳንዴ ጤናማ የሚሆንበት ሁኔታ ይሄኛው ካታጅን ላይ አንድ ሴት ካታጅን ፌዝ ላይ ስትገባ ጸጉሯ ሊበጣጠስ ይችላል። ይሄ ፌዝ 3 ሳምንት ወይም 2 ሳምንት ሊቆይ የሚችል ፌዝ ነው። ማንኛውም ሰው የሚከሰት ነው። ልክ ጸጉራቹ ያድግና ለተቀጣይ 2 ወይም ደግሞ 3 ሳምንታት ካታጅን ፌዝ ላይ ስትገቡ ጸጉራቹ ማደግ ያቆምና ሊበጣጠስ ይችላል፣ ሊነቃቀል ይችላል፣ እድገት ያቆማል። እዚህ ላይ ባጠቃላይ ልክ የኛው ፌዝ 2 ወይም 3 ሳምንት ከቆየ በኋላ ቀጣዩ ፌዝ ማን ይመጣል? ቴሎጅን ይመጣል። ቴሎጅን ምንለው ጸጉራቹ ሙሉ በሙሉ ማደግ የሚያቆምበት ፌዝ ነው። እስከ 3 ወር ድረስ ጸጉራቹ ምንም አያድግም። በዚህ ጊዜ ላይ ምንም አይነት ሻምፖም ኮንዲሽነርም ብትጠቀሙ ጸጉራቹ አያድግም። ይሄኛው ምንድነው አጠቃላይ ሬስት ፌዝ ነው ማለት ነው። እኛ በሌላኛው ኬዝ ሬስት ፌዝ ብለን የምንጠራው ፌዝ ነው ጸጉራቹ ማደግ የሚያቆምበት። በአጠቃላይ 3 ወር ድረስ ጸጉራቹ ማደግ የሚያቆምበት ፌዝ ቴሎጅን ብለን የምንጠቅሰው ፌዝ ማለት ነው። ልክ ይሄ ፌዝ ለ3 ወር ይቆያል። በዚህ ጊዜ ላይ ጸጉራቹ ሊያድግ ይችላል። አንዳንድ ሴቶች አሁን ጸጉራቸው ሲነቃቀል ጤናማ የማይመስላቸው ሰዎች አሉ። ጸጉር የተነቃቀለ ብለው የሚጨነቁ ሰዎች አሉ። ይሄኛው አሁን በጠቀስኳቸው ምክንያቶች ይሆናል። አሁን በጠቀስኩት አናጅን
ካታጅንና ቴሎጅን ብለን የጠራናቸው ፌዞች ማንኛውም ሰው ሊከሰቱ የሚችሉ ናቸው። ግን አንድ ሴት ልጅ ጸጉር መበጣጠስ ከ2 ሳምንት ወይም ከ3 ሳምንት በዘለለ ሁኔታ ከቀጠለ ግን ሌሎች ምክንያቶች ሊኖሩ ይችላሉ። ሌላኛው ደግሞ አሁን ለምሳሌ ጸጉር አለማደግ ሂደቱ 3 ወር ሊያድግ ይችላል። ይሄኛው አናጅን ቴሎጅን ብለን የምንጠራው ፌዝ ላይ ስትገባ ከ3 ወር በኋላ ካላደገ ግን ሌሎች ምክንያቶች ይኖራሉ። አንዳንዴ እኛ የምንሰራቸውም ስህተቶች ጸጉር አለማደግ ሂደቱ ጤናማ ከሆነበት በላይ ከ3 ወር በላይ እንዲቆይ የሚያደርጉ ምክንያቶች አሉ። ለምሳሌ አክል በዋነኝነት ፑር ዳይት ብለን የምንጠራው አለ። በተለይ አመጋገብ የተመጣጠነ ምግብ አለማግኘት፣ በስርዓቱ አለመመገብ፣ በስርዓት እንቅልፍ አለመተኛት፣ ምግባችን በተለይ የተመጣጠነ ምግብ ስንል በውስጡ ቫይታሚን፣ ሚኔራል የሌላቸው ምግቦች በተደጋጋሚ መመገብ፣ የተመጣጠነ ምግብ አለማግኘት ምንለው ማለት ነው። ጭንቀት፣ በአግባቡ እንቅልፍ አለመተኛት፣ እንደዚህ አይነት ሁኔታዎች ጸጉር የማያድግበት ሂደትን ሊያረዝሙት ይችላሉ። በአጠቃላይ እነዚህ 3 ፌዞች ሊታወቁ ይገባሉ። ስለዚህ እያንዳንዱ 3 ፌዞች ማንኛውም ሰው ላይ ሊፈጠሩ የሚችሉ ጤናማ ፌዞች ናቸው። ከዚህ ውጭ ግን አንድ ሰው ጸጉሩ እንዲያድግ ምን ማድረግ ይችላል ስንል ያረጋቸው የሚገባቸው ወደ 8 ወይም 9 የሚጠጉ ጤናማ የሆኑ ሀሳቦች አሉ። የመጀመሪያው ፕሮፐር ዳይት ነው። በነገራችን ላይ አሁን በጸጉራችሁን በኮንዲሽነር መታጠብ፣ የተለያዩ ቅባቶችን መጠቀም ጤናማ ነው፣ መልካም ነው። ግን ከዛ ባለፈ ከዚህ ከጸጉራችሁ ሂደት ጋር በተገናኘ ቀጥተኛ ግንኙነት ያላቸው ሁኔታዎች አሉ። ለምሳሌ አመጋገብ። ለምሳሌ አብዛኛው ጸጉራችን የእኛ ጸጉር አብዛኛው የሰው ጸጉር የተሰራው ከፕሮቲን ነው። ስለዚህ በትክክል ከጸጉር ሂደት ጋር በተገናኘ የሚጠቅሙ የምግብ ሁኔታዎች መርጦ መመገብ። ለምሳሌ ለአንድ ሰው ጸጉር እድገት የሚጠቅሙ 3 መሰረታዊ የሆኑ ንጥረ ነገሮች አሉ፣ ወይም ደግሞ ኒውትረንቶች አሉ። ለምሳሌ ያክል ፕሮቲን፣ ቫይታሚንና ሚኔራል ከጸጉር እድገት ጋር ቀጥተኛ ግንኙነት ያላቸው ናቸው። በአመጋገብ ውስጥ የምናስተካክላቸው ብዙ ነገሮች አሉ። ለምሳሌ አንደኛው ለራስ ቅላችን ጤንነት። በነገራችን ላይ ራስ ቅላችን ጤናማ ሲሆን በዛው ልክ ሄር ፎሊክል ወይም ደግሞ ጸጉር የሚያድግባቸው ቀዳዳዎች ጤናማ ይሆናል። ለምሳሌ አንዳንድ ሳይታችሁ ከሆነ ጭንቅላታችሁ ላይ ስትመቱ፣ በጣም በአደገኛ ሁኔታ ስትመቱ ጉዳት ሲደርስባችሁ ጸጉራችሁ ማደግ ያቆማል። ለምሳሌ በተለይ የራስ ቅላችሁ በጣም በከፍተኛ ደረጃ ከተጎዳ እዚያ አካባቢ ያሉ ጸጉር የሚበቅልባቸው ቀዳዳዎች ተመልሰው ጸጉር ማብቀል እስኪችሉ 4 ዓመት ሊፈጅ ይችላል። ለምሳሌ አንዳንዴ ሰምታችሁ ከሆነ ራስ ቅላችሁ ላይ ተጉራት ጉዳት ተደርሶ ጸጉር አልበቅል ሲል በምንድን ነው በወርቅ እሹት ይባላል። በወርቅ እሹት የሚባልበት ዋነኛ ምክንያት ጸጉር የሚያድግበትን ቀዳዳዎች ለማነቃቃት ነው። ስለዚህ ይህ የመነቃቃት ሂደት እስከ 4 ዓመት ሊፈጅ ይችላል። ቀላል አደጋ ከሆነ ግን በአንድ ወር በሁለት ወር ውስጥ እዛኛው ቆዳ ላይ ወይም ራስ ቅል ላይ ጸጉር ተመልሶ ሊያድግ ይችላል። ስለዚህ የራስ ቅላችን ጤንነት መሰረት ነው፣ መሰረታዊ ጥቅም አለው ጸጉር እድገት። ምክንያቱም ጸጉር ከሚያድግባቸው ቀዳዳዎች ጋር ቀጥተኛ ግንኙነት ስላለ። ሌላው ደግሞ ከደም ዝውውር ጋር በተገናኘ ለምሳሌ አንዳንድ ሰዎች ጤናማ የሚሉትን ነገሮች እያደረጉ ብዙ ነገር የተጠቀሙ ጸጉራቸው ላይ ጸጉራቸው አያድግም። ይህ የሚሆኑበት ዋነኛ ምክንያት በተለይ ቨዝሎችና አርተሪዎች ወደዚህ ወደ ጸጉር አካባቢ ያሉት ራስ ቅላችን ላይ ቀዳዳዎች ላይ እዛ አካባቢ ያለ ሰውነት ክፍሎች ጤናማ መንገድ በደም ዝውውር አማካኝነት የሚያስፈልጋቸውን ኦክሲጅን የሚያስፈልጋቸውን ምግብ ማግኘት ካልቻሉ ፎሊክሎች ጸጉር መብቀል ላይችሉ ይችላሉ። ስለዚህ እንደዚህ አይነት ችግሮች እንዳይፈጠሩ ጤናማ አመጋገብ ያስፈልጋል። በተለይ በዋነኝነት ብንመገባቸው መልካም ከሆኑ ምግቦች መካከል 5 ምግቦችን በዛሬ ቪዲዮ ላይ ነግራቸዋለሁ። እነዚህ ምግቦች የፕሮቲን የቫይታሚንና የሚኒራል ይዘት ያላቸው ናቸው። ቅድም እንዳልኩት በዋነኝነት የሰዎች ጸጉር የተሰራው ከፕሮቲን ነው ብያቸዋለሁ። ስለዚህ በጣም በበቂ ሁኔታ ሰውነታችን ፕሮቲን እንዳይገኝ ማድረግ ለጸጉራችን እድገት ከፍተኛ የሆነ ጥቅምና አገልግሎት ይሰጣል። ለምሳሌ በዋነኝነት ከጸጉር እድገት ጋር በተገናኘ ከሚጠቅመን ምግብ መካከል ብሉበሪስ ይባላል። ብሉበሪስ ምንላቸው የፍራፍሬ አይነት ናቸው፣ የሚበሉ ፍራፍሬ አይነቶች ናቸው። እነዚህ በጣም በዋነኝነት ከደም ዝውውር ጋር ከፍተኛ ጥቅም አላቸው። በተለይ ወደ ጸጉር ወደሚያድግባቸው ቀዳዳዎች፣ ወደ ሄር ፎሊክሎች በጤናማ መንገድ ደም እንዲዘዋወር ከፍተኛ ጥቅም አላቸው። ለምሳሌ ከዚህ ከብሉቤሪሳ በተጨማሪ ተመሳሳይ ይዘት ያላቸው ምግቦች አሉ። ለምሳሌ ቶማቶ፣ እንጆሪ። ቶማቶ ምንለው ቲማቲምና እንጆሪ በተመሳሳይ ሁኔታ በውስጣቸው ከፍተኛ የሆነ ከደም ዝውውር ጋር ሊረዱ የሚችሉ ኬሚካሎች አላቸው። እነዚህ ምንድን ነው የሚጠቅሙት? ወደ ጸጉር የሚበቅልባቸው ቀዳዳዎች ጤናማ መንገድ ደም ዝውውር እንዲኖሩ ያደርጋሉ። ታችን በተፈጥሮ የሚያመርታቸው ዘይቶች አሉ፣ ኦይሎች አሉ። እነዚህ በጤናማ መንገድ እንዲመረቱና የጸጉር እድገትን የሚያፋጠን ጥቅም አላቸው። ሌላኛው ስፒናችም ደግሞ ጎመን ብለን የምንጠራው ነው። በተለይ በአጠቃላይ ሊፍ ቬጅተብል ብለን የምንጠራቸው አረንጓዴ ቅጠላ ቅጠሎች በከፍተኛ ደረጃ ጥቅም አላቸው። በመጀመሪያ ደረጃ እነዚህ የቫይታሚን ሲ ይዘት አላቸው። ከዚህ በፊት ነግሬያቸዋለሁ። ቫይታሚን ሲ በዋነኝነት ከደም ዝውውር ጋር ከሚጠቅሙን ቫይታሚኖች መካከል አንደኛው ነው። ጤናማ መንገድ በሰውነታችን ላይ የደም ዝውውር እንዲኖር በቂ ቫይታሚን ሲ ያስፈልገናል። አንድ ሰው በቂ ቫይታሚን ሲ ሰውነቱ ላይ ካለ በጤናማ መንገድ ደም ዝውውር ወደ ተለያየ ሰውነቱ ክፍል ይሄዳል። ከዛም ባለፈ ስፒናቸውም ደግሞ ጎመን ብለን የምንጠራው በውስጡ
بروتين عالو قدام دال كوت بروتين صغراتي نتسربت يا نسران تاينا تنو سلازي بروتين بات عم مسرات حبتك مالو لا صغرات قد كزان بالا في دمو لازي لقودا صغراتي اللي ميادق باتشو قرارة وچنا لسكال باتشو نم دمو لراس كلاتشن جيك بات عم مسرات حبتك مالو دان نسوت انا ما منجد يدم زورن دين دير النابس انا ما منجد صغراتشو مالاقن دي تشل يراسو ناستو عجارك اللي لانيو مسر ولو ملين تلس بلا منترو مسر بات عم مسرات حبتك مالو عندنا بروتين بوستو قالو مينرالو تشالو تلم سالي كزا قرد قد كابتا غناني كتا تنيا غناني نوت كالاشو نلو علوش مكاكل ايران بوان نيجي نتكسل بس هو نتاج ليه بكي ايران سينور بكي هون يدام زوجور سأقول راجل نادم يات جب باتشوا كذا راجل مدمو فوليكلوش بات انا ما منقدر يدالت انا ما يهير فوليكل كلا شو انا ما سأقول ميات جب باتشوا كذا راجل زي راس كلا شلي علو كذا راجل كلو انا ما منقدر سأقول راجل لا شو انا زانو توني ثوج بس بما سرتها وني ثا مسرم بما ما جم ماجي تنشل علي لانيه وسالمان يا ساينات مو سالمان سالمان بوسطو بكافتني الرجل ميجا سريفات هزيلالو فيتامين فيتامين ديالو بروتين علو ነገራችን ላይ ለጸጉር እድገት በአንኝነት ከመይጠቅሙ ኒውትሮንቶች መካከል ፋታ አንደኛው ሰውነታችን በጣም ፋታ ያስፈልገው ለጸጉር እድገት ግን በጥቂቱም ቢሆን ፋታ ያስፈልገናል በተለይ ኦሜጋ 3 ፋቲ አሲድ ለሰውነታችን ምንም ጉዳት የለውም ከኮሌስትሮል ጋር በተገናኘ ግንኙነት የለውም ከዛ ባለፈ ግን ሳልመንን ስትመገቡ የአሳ አይነት ነው በነገራችን ላይ ሳልመን ካልተመቻቹ ሌላ አይነት የአሳ አይነት አለ ሳርዲን ብለን እንጠራው እሱን መጠቀም ትችላላችሁ እኛ በውስጡ በጣም ለጸጉር እድገት የሚጠቅሙ ቫይታሚን ዲ አለው ፕሮቲን አለው ከዛ ባለፈ በኦሜጋ 3 ፋቲ አሲድ አለው እነዚህ ለጸጉር እድገት በዋነኝነት ከሚጠቅሙ ኒውትሮንቶች መካከል ዋነኞቹ ናቸው ሌላኛው ዋልነት ነው በተለይ የለውዝ አይነት ነው የኛ በውስጡ በተመሳሳይ ሁኔታ ኦሜጋ 3 ፋቲ አሲድ አለው ቫይታሚን ኢ እና ከዛ ባለፈ ባዮቲን አለው በተለይ ባዮቲን ምንለው የፕሮቲን አይነት ነው በዋነኝነት ከጸጉር እድገት ጋር ከፍተኛ ግንኙነት አለው ለምሳሌ አንዳንድ ሰዎች ባዮቲን እጥረት ሲያጋጥማቸው ምንድነው መጀመሪያ የሚከሰትባቸው ጸጉራቸው ይሳሳል ወይ ደግሞ በጣም ስስ ነው ጸጉራቸው ራስ ክላቸው እስኪታይ ድረስ ጸጉራቸው ይሳሳል እንደዛ አይነት ሁኔታዎች የባዮቲን እጥረት ነው ስለዚህ ባዮቲንን ምን ውስጥ እናገኘዋለን ዋልነት ውስጥ እናገኘዋለን የለውዝ አይነት ነው ስለዚህ ባዮቲንን በአግባቡ መጠቀም ከጸጉር እድገት ጋር ከመሳሳት በተገናኝ ያለውን ችግር መፍታት ይቻላል እነዚህ በጥቂቱ ብንመገባቸው ከጸጉር እድገት ጋር በተገናኝ ቀጥተኛ ግንኙነት ያላቸውን የሚጠቅሙን የምግብ አይነቶች ናቸው ቀደም እንዳልኩት ለጸጉር አለማድረግ ዋናኛው ምክንያት ፕሮፐር ዳይት አለመኖር ነው በጤናማ መንገድ አለመመገብ ነው ከዛ ባለፈ ግን በሌት ተቀናችን እናደርጋቸው ምንችላቸው ድርጊቶች አሉ ለምሳሌ ያክል ራስ ክላችንን ማሻሸት በተለይ ራስ ክላችንን በመናሻሽበት ጊዜ በዋናኝነት ልንጠቀመው የሚገባው አንድ ዘይት አለ በተለይ ኮኮናት ኦይል ኮኮናት ኦይል በጣም በጣም ከፍተኛ ጥቅም አለው በተለይ ከዚህ ከጸጉር ጸጉራችን የሚያድግበት ወይ ሄር ፎሊክሎችም ደግሞ ቆዳ ቀዳዳዎች እነሱን የማንቀቃት አቅም አለው እነሱ ሲነቃቁ በጤናማ መንገድ ጸጉር ይበቃል ምክንያቱም የነሱ ጤናማ መሆን ነው ለጸጉር እድገት በመሰረታዊ ሁኔታ ጥቅም ያለው ለምሳሌ አንዳንድ ሰዎች ጸጉራቸው ለምንድን ነው የሚነቃቀለው በተለይ ቀደም ያልኩት ፌዝ አለ ከፌዝ ውጭ አሁን ለምሳሌ ጸጉር ማነቃቀሉ ሁልጊዜ ጤናማ አይደለም ማለት አይደለም ፌዝ አለ ጸጉሩ ሊነቃቀል የሚችልበት ራሱ ነው ቻለ ፌዝ አለ ቀደም ካታጅም በየጠራውት ማለት ነው ከዛ ውጭ ግን ትንሽ እንኳን ጸጉራቸውን ሲያበጥሩ ወዲያው የሚነቃቀልባቸው በጣም በቃ ጸጉራቸው የማይችል አይነት የሚሆኑበት ዋነኛ ምክንያት ሄር ፎሊክሎችም ደግሞ ጸጉር ቀዳዳዎች መሳሳት ወይም ደግሞ እነዚያ ጸጉር ቀዳዳዎች ላይ ችግር መፈጠር ነው እንደዛ አይነት ሁኔታዎችን ለማስተካከል በተለይ ኮኮናት ኦይል መሰረታዊ ጥቅም አለው ኮኮናት ኦይልን በመጠቀም ራስ ክላችሁን በመታሻሹበት ጊዜ የሚፈጠሩ መሰረታዊ ነገሮች አሉ ለምሳሌ ከነዚህ ነገሮች መካከል አንደኛው ለራስ ክላችሁ ጤንነት መሰረታዊ ጥቅም አለው በተሻለ ሁኔታ ወደዚህ ወደ እነዚህ ጸጉር ወደሚያድግባቸው ቀዳዳዎች በጤናማ መንገድ የደም ዝውውር ይኖራል ሰውነታችን ተፈጥሮ የሚያመርታቸው ኦይሎች አሉ ለጸጉር እድገት ማገለግሉ በጤናማ መንገድ ወደዚህ ወደ ራስ ክላችሁ በመምጣት ለጸጉር እድገታችሁ ያስፈልጋችሁ መሰረታዊ ነገር ያሟላላችኋል ከዛ ባለፈ ደግሞ በተለይ ጸጉራችሁን በትችሉ በሳምንት 3 ጊዜ በወር 3 ጊዜ ለማስተካከል መሞከር በተለይ ማስተካከል ስንል ምንድነው አንዳንዴ ጸጉሩ የሚያምረው ወይም ደስ የሚለው ሁሉም ጸጉር ክፍላችሁ በአግባቡ ሲያድግ ነው ለምሳሌ አንደኛው ከፍ ብሎ አንደኛው ዝቅ ማለት አንዳንዴ መንታ ጸጉሩ አንድ ጊዜ ማደግ እንደዚህ አይነት ሁኔታዎች ለሌሎች ጸጉር እድገት እንቅፋት ሊሆኑ ይችላሉ ለምሳሌ ሁለት ጸጉሮች ሁለት የተነጣጠሉ ጸጉሮች ኖር አንደኛው ከፍ ብሎ አንደኛው ካጠረ ያንደኛው ከፍ ማለት ለሌላኛው ጸጉር መሳሳት ምክንያት ሊሆን ይችላል ስለዚህ እነዚህ አይነት ነገሮችን ሳሎን በመሄድ ጸጉር ቦታዎች በመሄድ ማስተካከል መቻል ሁሌ በሳምንት 3 ጊዜ ማስተካከል መቻል ለተሟላና ጤናማ ለሆነ ባላንስር ለሆነ ጸጉር እድገት እጅግ በጣም መሰረታዊ ጥቅም አለው ከዛ ባለፈ ደግሞ በተለይ ጸጉራችሁን በጣም ሁሉ ጊዜ አለመታጠብ መልካም ነው በርግጥ ጸጉራችሁን በሻምፖ እና መጠቀም መልካም ነው ሻምፖ በውስጡ ለጸጉራችን እድገት የሚያስፈልጉ ፕሮቲኖች አሉት በነገራችን ላይ የተለያዩ ኒውትሮንቶች አሉት ለጸጉራችን እድገት የሚያገለግሉ ነገር ግን ጸጉሩን በየጊዜው መታጠብ ደግሞ ራሱን የቻሉ መሰረታዊ ችግሮችን ሊፈጥር ይችላል አንደኛ ድርቀት ዳስ ከተለ
ይችላል። በተለይ ቀደም እንዳልኩት ሰውነታችን በተፈጥሮ የሚያመርታቸው ኦይሎች ወይም ደግሞ ዘይቶች አሉ። እነዛ ዘይቶች መድረቅ ሊያስከትል ይችላል። እነሱ መድረቅ ደግሞ ጸጉር መነቃቀልን ሊፈጥር ይችላል። ሌላኛው ደግሞ ከጸጉር ማበጠር ጋር በተገናኘ ነው። በተለይ ጸጉራችን በምታበጥሩበት ጊዜ በጣም ለረጅም ጊዜ ባታበጥሩ መልካም ነው። ጸጉር ማበጠር መልካም ነው። ለምሳሌ ጸጉር ማበጠርን በየቀኑ ጸጉር ማበጠር ከሚሰጠን ጥቅሞች መካከል በዋነኝነት በተለይ አንደኛ እዚ ቆዳችሁ አንደኛ ራስ ቅላችሁን ያነቃቃል። የራስ ቅላችሁ መነቃቃት ለጸጉር ለሚያድግባቸው ቀዳዳዎች ጸጉር ለማብቀል አቅማቸው ከፍተኛ ጥቅም አለው። ከዛ ባለፈ ወደነዛ ወደ ጸጉር ወደሚያበቅሉበት ቀዳዳዎች በጤናማ መንገድ የተለያዩ ኒውትሮንቶችና ደም በደም አማካኝነት የሚሄዱ ኦክሲጅኖችና ኒውትሮንቶች በጤናማ መንገድ ይሄዳሉ። ከዛም ባለፈ በሰውነታችን የሚመረቱ ጤናማ የሆኑ ዘይቶች አሉ ለጸጉር እድገት። እነዛን ምርት ያፋጥናል ጸጉሩን ማበጠር ማለት ነው። ነገር ግን አንድን ጸጉር ከአስር ደቂቃ በዘለለ ማበጠር መልካም አይደለም። በየቀኑ ጸጉር ማበጠር መልካም ነው። በአምስትና በአስር ደቂቃዎች ውስጥ ብቻ ማበጠር ግን መልካም ነው። ከአስር ደቂቃ በላይ ጸጉርን በተደጋጋሚ ማበጠር ለዚህ ለራስ ቅላችን ውስጥ ላሉ ጸጉር ለሚያድግባቸው ፎሊክሎች ወይም ደግሞ ቀዳዳዎች ጥሩ አይደለም። ስለዚህ ከአስር ደቂቃ የዘለለ ጸጉር ማበጠር ከጸጉር እድገት ጋር በተገናኝ የሚፈጥረው ራሱን የቻለ ተጽዕኖ አለ። ከዛ ባለፈው ደግሞ በተለይ በተሻላችሁ አቅም ጭንቀትን ማስወገድ ነው። በነገራችን ላይ ጭንቀት በዋነኝነት ከጸጉር አለማደግ ጋር በተገናኘ መሰረታዊ ግንኙነት አለው። በተለይ ጭንቀት አንደኛ ይሄ ጸጉር የሚያድግባቸውን ቀዳዳዎች ይጎዳል። ስለዚህ በተቻላችሁ አቅም ጭንቀትን ለመቆጣጠር መሞከር ነው። የተለያዩ እንቅስቃሴዎችን በማድረግ በተቻላችሁ አቅም በበቂ ሁኔታ እንቅልፍ በመተኛት ጭንቀትን በመቆጣጠር የጸጉር እድገትን ማፋጠን ትችላላችሁ። ከዛ ባለፈ ሳፕሊመንቶችን መውሰድ ነው። በተለይ ለምሳሌ ባዮቲንን በክኒን መልክ መውሰድ ትችላላችሁ። በተለይ በዋነኝነት ለጸጉር እድገት በዋነኝነት ከሚጠቅሙ ሳፕሊመንቶች መካከል ባዮቲን አንደኛው ነው። ቅድም እንዳልኳችሁ የፕሮቲን አይነት ሲሆን ለጸጉር እድገት መሰረታዊ ጥቅም አለው። በሚዋጥ መልክ አለ። በተለይ ጸጉራችሁ አላደገላችሁ ሰዎች በጣም ጸጉራችሁ ሳሳ ሰዎች ባዮቲንን ብትጠቀሙ በሳፕሊመንት መልክ ብትጠቀሙ እጅግ በጣም መሰረታዊ ጥቅም አለው። ሌላኛው ከዚህ ባለፈ ደግሞ ቤት ውስጥ ልናዘጋጅ የምንችላቸው መሰረታዊ ለጸጉር እድገት የሚያገለግሉ የተለያዩ ነገሮች አሉ። ለምሳሌ የሽንኩርት ጁስ። ሽንኩርት ጁስ በጣም መሰረታዊ ጥቅም አለው። በተለይ ለዚህ ለጸጉር እድገት ከሚጠቅሙ ሁኔታዎች መካከል አንደኛው ቅድም እንዳልኩት ሄር ፎሊክልም ደግሞ የጸጉር የሚያድግበት ቀዳዳ ነው። ለእነሱ ጤንነት መሰረታዊ ጥቅም አለው። ለስካልፓቸው ደግሞ ለራስ ቅላቸው መሰረታዊ ጥቅም አለው። ስለዚህ የሽንኩርትን ጁስ ወይም ደግሞ በሽንኩርት የሚሰራውን ጁስ በመቀባት ጸጉር እድገት ማፋጠን ይቻላል። ከዛም ባለፈ ደግሞ በተለይ ኮኮናንት ሚልክ ምንለዋል። ኮኮናንት ከኮኮናንት ውስጥ የሚወጣ ወተት መሰል ሂደት ያለው ጁስ መሰል ሂደት አለ። እሱንም በመቀባት ጸጉር እድገትን ማሳደግ ይቻላል። እነዚህ ሁለቱ ጤናማ የሆኑ ለጸጉር እድገት መሰረታዊ ጥቅም ያላቸው ናቸው። ከዛ ባለፈ በጣም በተደጋጋሚ ውሃ መጠጣት ነው። ውሃ በበቂ ሁኔታ ሰውነታችሁ እንዲያገኝ ማድረግ ለጸጉር እድገት እጅግ በጣም መሰረታዊ ጥቅም አለው። ስለዚህ በአጠቃላይ እነዚህ ሂደቶችን በማድረግ ከጸጉር እድገት ጋር በተገናኘ ያለውን ነገር ማፋጠንና ከፍ ማድረግ ይቻላል። ስለዚህ እነዚህ መሰረታዊና ጤናማ የሆኑ ማንኛውም ሰው ቢተገብራቸው ጠቃሚና ከፍተኛ ለውጥ ልታመጡባቸው የምትችሏቸው ነገሮች ናቸው ማለት ነው። በአጠቃላይ ዛሬ ቪዲዮን ይመስላል። ጠቃሚ መረጃዎችና ምክሮች እንዳገኙ ተስፋ አረጋለሁ። ሀሳብና ስጣችሁን ኮመንት ላይ ጻፉልኝ። ይህን ቪዲዮ ሼር በማድረግ ሌሎችም እንዲጠቀሙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ሆኑላችሁ። ይህን ቪዲዮ ሼር በማድረግ ሌሎችም እንዲጠቀሙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። በቀጣይ በአስተማሪ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ ሆኑላችሁ። ባይ